ሰላም ቤተማርያም ሚሊዮን ነኝ ከቤተማ ክሬቲቭስ። ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት የአዶቤ ሶፍትዌር አምራች ኩባንያ ምርት የሆነውን አዶቤ ፎቶሾፕ ላይትሩም ስልካችን ላይ በቀላሉ በመጫን እንዴት ፕሮፌሽናል የሆኑ ፎቶዎችን ኤዲት ማድረግ እንደምንችል ማሳያችሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ቤተማ ክሬቲቭስ። መጀመሪያ አዶቤ ላይትሩምን ከጉግል ፕሌይ ላይ እናወርዳለን። ላይትሩም አፕሊኬሽናችንን እንከፍታለን። ስንከፍት ይሄንን ዊንዶ ነው የሚያመጣልን ማለት ነው። ሳይን ኢን የሚል ኦፕሽን አምጥቶልናል። ነገር ግን አዲስ አካውንት ክሬት ማድረግ ይኖርብናል አካውንት ከሌለን። በምትመለከቱት መልኩ አካውንት ክሬት እናደርጋለን። ኢሜይላችንን፣ ስማችንን እና ፓስወርድ በማስገባት አዲስ የራሳችንን አካውንት ክሬት ማድረግ ይኖርብናል። እንደምታዩት ከላይ ኦሬዲ ኤግዚስት ይላል የኔን ኢሜይል ማለት ነው። ከዚህ በፊት እኔ ሳይን አፕ ስላደረኩኝ አካውንት ስላለኝ ኦሬዲ ኤግዚስት ብሎኛል። ስለዚህ ሳይን ኢን ብዬ እኔ በራሴ አካውንት መግባት እችላለሁ ማለት ነው። ሌላኛው መንገድ ደግሞ ቀላሉ መንገድ ከስር እንደምታዩት ፌስቡክ የሚል አለ። እሱን ስንጫን አውቶማቲካሊ ፌስቡክ አካውንታችንን ፈልጎ ስልካችን ላይ ያው ፌስቡክ አካውንት ፌስቡክ የምንጠቀም ከሆነ ስልካችን አውቶማቲካሊ ፌስቡክ አካውንታችንን ከስልካችን ላይ ዲቴክት አድርጎ አዶቤ ላይትሩም አፕሊኬሽናችንን ይከፍታል ማለት ነው። እኔ አሁን አዶቤ ላይትሩምን በፌስቡክ አካውንት ከፍቻለሁ። እንደምታዩት ቤተማርያም ሚሊ ነው የፌስቡክ ዩዘር ኔም። ስለዚህ በምታዩት መሰረት በፌስቡክ በቀላሉ አካውንት ክሬት ሳናደርግ መግባት እንችላለን ማለት ነው። ብዙ ሰዎች እንጠይቁኝ ከሆነ በእነዚህ በጉግል አካውንት ወይም በፌስቡክ አካውንት ላይ ለመግባት በሚሞክሩበት ጊዜ እንዳስቸገራቸው ነግረውኛል። ያንን ፊክስ ለማድረግ አዲስ አካውንት ክሬት ማድረግ ይኖርብናል። ለዛሬ በዚህ መልኩ አዶቤ ላይትሩምን በማውረድ እና ስልካችን ላይ በመጫን እንዴት በቀላሉ ፎቶ ኤዲት ማድረግ እንደምንችል በከፊል ለማየት ሞክረናል። በቀጣይ ቪዲዮ ፎቶዎችን ኤዲት እያደረግን አብረን እናያለን። ቪዲዮ ከተመቻችሁ ላይክ አድርጉ፣ ሐሳብ አስተያየታችሁን ኮሜንት ሴክሽን ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።